ሰላም እንደናችሁ welcome to the liq club on the liqu channel በዚህ ቻናል ላይ ኮምፒዩተር ምንድነው በሚል ርዕስ በተከታታይ ከሚቀርቡላችሁ ቪዲዮዎች ስድስተኛውን ክፍል ይዤላችሁ ቀርቤያለሁ ባለፉት 5 ክፍሎች ስለ ኮምፒዩተር ሃርድዌር ኮምፖነንቶች ተነጋግረናል በዚህኛው ቪዲዮ ደግሞ የኮምፒዩተር ሶፍትዌር ኮምፖነንቶችን እንመለከት ይሆናል ያለፉትን 5 ክፍሎች ላላያችሁ ሰዎች የነሱን ቪዲዮዎች ሊንክ የዚህ ቪዲዮ ዲስክሪፕሽን ስር ማስቀምጥላችሁ ይሆናል እነሱን አይታችሁ ወደዚህኛው ቪዲዮ እንድትመለሱ ሪከመንድ አደርጋለሁ የዛሬው ቆይታችሁ ቀታማ እንዲሆን ኮዲው መኛለሁ መልካም ቆይታ ይሁንላችሁ በመጀመሪያው ክፍል ቪዲዮአችን ስለ ኮምፒውተር ስንነጋገር ኮምፒውተር ውስጥ ሁለት አይነት ኮምፖነንቶች ኖራሉ ብለናል የመጀመሪያው ኮምፖነንት ሃርድዌር ኮምፖነንቶች ነበሩ እነዚህ ሃርድዌር ኮምፖነንቶች በአይናችን ምናያቸው በእጃችን ምንዳስሳቸው የኮምፒውተሩ ክፍሎች ሲሆኑ ቀጣይ ሁለተኛ ክፍሎች ደግሞ ሁለተኛ ኮምፖነንቶች ደግሞ ሶፍትዌር ኮምፖነንት ምንላቸው ናቸውና በዚህ ቪዲዮ በጥልቀት እነዚህ ሶፍትዌር ኮምፖነንቶች ምንድናቸው ስራቸው ምንድነው የሚለውን እንመለከት ይሆናል ማለት ነው ስለዚህ እስኪ መጀመሪያ ሶፍትዌር ምንድነው የሚለውን ዲፋይን በማድረግ እንጀምር ሶፍትዌር ማለት ኮምፒውተራችን ሜሞሪ ላይ ተቀመጠ ኢንስትራክሽን ሴት ነው ይሄ ኢንስትራክሽን ሴት ደግሞ ምንድነው ስራው ኮምፒውተሩ ምን ማድረግ እንዳለበት መናገር ነው ማለት ነው ስለዚህ ኮምፒውተራችን ጋር የተቀመጠውን የስራ ዝርዝር ወይም ደግሞ የሴት ኦፍ ኢንስትራክሽን ሴት ነው ሶፍትዌር ፕሮግራም ብለን እንጠራው ማለት ነው እነዚህ ሶፍትዌሮቻችን ወይም ደግሞ ፕሮግራሞቻችን ራን የሚያደርጉት የኮምፒውተራችን ሜሞሪ ላይ ነው ወይም ደግሞ ራንደም አክሰስ ሜሞሪ የምንለው የኮምፒውተራችን ሃርድዌር ኮምፖነንት ላይ ነው ራን የሚያደርጉት እንግዲህ ስለ ራም ስንነጋገር ካስተዋወሳችሁ ምን ብለናል ማንኛውም አፕሊኬሽን ራን ከማድረጉ በፊት እንዴ ማንኛውም ሶፍትዌር ራን ከማድረጉ በፊት መጀመሪያ ራም ላይ ይጫናል ከዛ ከራም ላይ ነው ራን የሚደረገው ብለን ነበር ይሄ ደግሞ ምክንያቱ ሲፒዩአችን ፈጣን የሆነ ሜሞሪ ያስፈልጋል እንደዚህ አፕሊኬሽኖችን ራን ለማድረግና ካሉን የሜሞሪ ታይፖች ደግሞ ፈጣን የሆነና ብዙ ተለቅ ያለ ስቶሬጅ የሚሰጠን ራም ስለሆነ any application ወይም ደግሞ any program ኮምፒውተራችን ጋር ራን ስናደርግ ራን ምናረገው ከሜሞሪያችን ከሜን ሜሞሪያችን ወይም ደግሞ ከራማችን ይሆናል ማለት ነው እና እንግዲህ እነዚህ ፕሮግራሞች ደግሞ ራን ያረጉ ከሆነ ሜሞሪያችን ላይ በሲፒዩ ኤክዚኪዩት እየተደረጉ ከሆነ ምን ብለን እንደምንጠራቸው ፕሮሰስ ወይም ደግሞ ጆብስ ብለን እንጠራቸዋለን ማለት ነው ስለዚህ አሁን ለምሳሌ እናንተ ይሄን ቪዲዮ ስታዩ ምናልባት በኮምፒውተር ያያችሁት ከሆነ መጀመሪያ ጉግል ክሮም ወይም ደግሞ ይሆን ኢንተርኔት ብራውዘር ከፍታችሁ ከዛ ብራውዘር ነው ያያችሁት ያላችሁትና ጉግል ክሮም መጀመሪያ አፕሊኬሽኑ አለ ነገር ግን አሁን አፕሊኬሽኑ ራን ሆኖ ተከፍቶ ያያችሁበት ስለሆነ ቪዲዮ ያ ጉግል ክሮም ምንድነው ማለት ነው አፕሊኬሽን ፕሮግራም ሳይሆን ምንለው ምንድነው ፕሮሰስ ነው ማለት ነው ኮምፒውተራችን አሱም የሚያደርገው እንደምንድነው አንድ ራን እንደሚያደርግ ፕሮሰስ ነው ማለት ነው። ለይ ሶፍትዌር እንደዚህ ዲፋይን ካረግን ዘንዳ ቀጥለን ምን እንመለከተው ስንት አይነት የኮምፒውተር ሶፍትዌር ታይፖች ነው ፕሮግራሞች አሉ የሚለውን ይሆናል። ኮምፒውተሮቻችን ውስጥ እንግዲህ ጠቅላላ ባለመልኩ ሁለት አይነት የሶፍትዌር ወይም ደግሞ የፕሮግራም ታይፖች አሉ። የመጀመሪያው ሲስተም ፕሮግራም ብለን የምንጠራቸው ፕሮግራሞች ናቸው። እነዚህ ፕሮግራሞች ለኮምፒውተሮቻችን በጣም በጣም አስፈላጊ የፕሮግራም ታይፖች ናቸው። እና ደግሞ እነዚህ ፕሮግራሞች ኮምፒውተራችን ከበራበት አንስቶ እስከሚጠፋ ሰዓት ሁሌ ኮንስታንትሊ ራን የሚያደርጉ አፕሊኬሽኖች ወይም ደግሞ ሶፍትዌሮች ወይም ደግሞ ፕሮግራሞች ናቸው ማለት ነው። እነዚህ ሲስተም ፕሮግራም ብለን እንጠራቸው። እነዚህ ሲስተም ፕሮግራሞችን እንግዲህ በሶስት ከፍለን እንመለከታለን በዛሬው ቪዲዮአችን። መጀመሪያ ፈርምዌር ብለን እንጠራቸው የሲስተም ፕሮግራም ታይፖች አሉ። እነሱን እንመለከታለን። ቀጥለን ዲቫይስ ድራይቨሮችን እንመለከታለን። ከዛ በመቀጠል ደግሞ በመጨረሻ ኦፕሬቲንግ ሲስተሞችን እንመለከታለን። ስለዚህ እነዚህ ኦፕሬቲንግ ሲስተም፣ ዲቫይስ ድራይቨር እና ፈርምዌር ብለን እንጠራቸው የሲስተም ፕሮግራም ታይፖች ናቸው። ሁለተኛ የሶፍትዌር ታይፕ ደግሞ አፕሊኬሽን ፕሮግራም ብለን እንጠራቸው ፕሮግራሞች ናቸው። እነዚህ ፕሮግራሞች እኛ እንደ ዩዘር ፈልገን ራን እናረጋቸው አፕሊኬሽን ፕሮግራሞች ናቸው። እነዚህ ፕሮግራሞች እንግዲህ አንላይክ ሲስተም ፕሮግራምስ ስፔሲፊክ የሆነ ታስክ ነው ያላቸው። ስለ ሲስተም ፕሮግራም ዲስከስ እናደርግ። ሲስተም ፕሮግራም ኮምፒውተራችን ከበራበት ጊዜ ጀምሮ ኮምፒውተራችን እስከሚጠፋ ጊዜ ድረስ ራን ያደርጋል ብለን ነበር። እነዚህ አፕሊኬሽን ፕሮግራሞች ግን እኛ ስንፈልግ ምንከፍታቸው ስንፈልግ ምንዘጋቸው ከፈለግን ኢንስታል ምናረጋቸው ካልፈለግን ደግሞ ሪቪው ምናረጋቸው የፕሮግራም ታይፖች ናቸው። ዲቨሎፕ የሚደረጉት ብዙ ጊዜ በሃይ ሌቭል ብለን በመንጠራቸው በፕሮግራሚንግ ላንጉጆች ናቸው። ሃይ ሌቭል ፕሮግራሚንግ ላንጉጅ ማለት ለኛ ለሰው ቅርብ የሆነ የፕሮግራሚንግ ላንጉጅ ታይፕ ነው። በእነሱ ነው ዲቨሎፕ የሚደረጉት። ዲቨሎፕ ሲደረጉ ስፔሲፊክ ታስክን ፐርፎርም እንዲያደርጉ ተደርጎ ነው ዲቨሎፕ የሚደረጉት። ለምሳሌ ዌብ ብራውዘር ካላችሁ ያ ዌብ ብራውዘር የሚሰራው ስራ ምንድነው? እናንተ ዌብን ብራውዝ እንድታረጉ ነው። ጌም ካላችሁ ያ ጌም የሆነ ስፔሲፊክ የሆነ ጀነሬ ኖሮና በዛ ስር ያን ጌም ትጫወታላችሁ ማለት ነው። ሌሎች አፕሊኬሽኖች እንደ ቴክስት ኤዲተር እና ማይክሮሶፍት ኦፊስ ወርድ ፓወርፖይንት ለፎቶሾፕ ምን ተቀምባችሁ አዶቢ አፕሊኬሽኖችን ጨምሮ ሌሎችን ፕሮግራሞች እነዚህ አፕሊኬሽን ፕሮግራም ብለን እንጠራቸዋለን ማለት ነው። ስለዚህ በዛሬው ቪዲዮአችን ከሲስተም ፕሮግራም ውስጥ ፈርምዌር ምንድነው የሚለውን በስፋትና በጥልቀት እንዳስስ ይሆናል። በቀጣይ ቪዲዮ ዲቫይስ ድራይቨሮችን ኦፕሬቲንግ ሲስተምና አፕሊኬሽን ፕሮግራሞችን እንመለከት ይሆናል። ስለዚህ ከሲስተም ፕሮግራሞች ውስጥ ፈርምዌር ምንድነው የሚለውን እስኪ በቅድሚያ እንመልከት። እንግዲህ ፈርምዌር ማለት ነው any electrical device ማንኛውም electrical device መጀመሪያ ማኑፋክቸር ሲደረግ የሚጫነበት ሶፍትዌር አለና ያ በማኑፋክቸረሩ ወይም ደግሞ ያንን እቃ በሚያመርተው መስሪያ ቤት
የሚጫነው ፕሮግራም ነው ፈርምዌር ብለን እንጠራው ማለት ነው። ይሄ ፈርምዌር እንግዲህ ኪቦርድም ገዛችሁ ማውስም ገዛችሁ ሃርድ ድራይቭም ገዛችሁ ግራፊክስ ካርድም ገዛችሁ ፕሪንተርም ይኖራችሁ ኤኒ ኤሌክትሮኒክ ዲቫይስ ገዙ አብሮም ይመጣው ሶፍትዌር አለ አይደል? ያ ሶፍትዌር እንግዲህ አንድ ሃርድዌር ኮምፖነንት ሶፍትዌር ራሱ ላይ ተጭኖበት የሚመጣ ሶፍትዌር ካለ መስራት አይችልም አይደል? ስለዚህ ከማኑፋክቸረሩ ተጭኖ የሚመጣ የሶፍትዌር ታይፕን ምን ብለን እንጠራዋለን? ፈርምዌር ብለን እንጠራዋለን ማለት ነው። ስለዚህ እነዚህ ፈርምዌሮች አሁን ለምሳሌ ቤት ውስጥ ቲቪ ካላችሁ ቲቪው በሪሞታችሁ ፓወር ስታበሩ ፓወር እንዲበራ እንዲጠፋ የግድ ሶፍትዌር ያስፈልጋል አይደል? ያንን የተቀበለውን ፓወር ከሪሞት የተቀበለውን የፓወር አብራና አጥፋ መልእክት ዲኮድ አድርጎ ቲቪውን ሚያበራ ሚያጠፋ የተጫነለ ሶፍትዌር አለ። እሱን ፈርምዌር ብለን እንጠራዋለን። የልብስ ማጠቢያ ማሽን ቤታችሁ ውስጥ ያላችሁ ልብስ ማጠቢያ ማሽኑ የራሱ የሆነ ፕሮግራም አለው አይደል? ለ10 ደቂቃ ለ20 ደቂቃ ለ30 ደቂቃ አጠብልኝ ለዚህ ያለ ደቂቃ አድርቅልኝ ምን ልለውና ያንን ስራ እንድንሰራ የሚያረግልን ሶፍትዌር ኮምፖነንቱን ምን ብለን እንጠራዋለን? ፈርምዌር ብለን እንጠራዋለን ማለት ነው። እነዚህ ፈርምዌሮች በጣም ኮምፕሊኬትድ የሆኑ ወይም ደግሞ በጣም ኮምፕሌክስ የሆኑ ብዙ ስራዎችን መስራት እንዲችሉ የሚያደርጉ ሶፍትዌር ታይፖች አይደሉም ባይ ኔቸር። እዚያ አርገን ምንድናቸው ቤዚክ የሆኑ ፋንክሽኖች ነው። ለምሳሌ ኪቦርድ ላይ የሚጫነው የፈርምዌር ታይፕ ምንድነው የሚያደርገው? ኪፓድ በተጫነ ቁጥር ባይነሪ ዲጂቶችን መላክ ነው ስራውና እንደዚህ ሁሉ እነዚህ ዋሽንግ ማሽን ላይ ወይም ደግሞ ቲቪ ላይ ምናምን እናገኛቸው ፈርምዌሮች ሊሚትድ የሆነ ቤዚክ ፋንክሽን ሃርድዌሮቻችን ቤዚክ የሆነ ስራ እንዲሰሩ የሚያስችሉ የሶፍትዌር ታይፖች ነው ፈርምዌር ብለን እንጠራቸው ማለት ነው። ስለዚህ ፈርምዌር እንደዚህ ዲፋይን ካረግን እስኪ ኮምፒውተሮቻችን ጋር የምናገኘው ፈርምዌር ምንድን ነው የሚባለው የሚለውን ደግሞ ቀጥለን እንመልከት። እንግዲህ ኮምፒውተሮቻችን ላይ የምናገኘውን ፈርምዌር ምን ብለን እንጠራዋለን? ባዮስ ወይም ደግሞ ቤዚክ ኢንፑት አውትፑት ሲስተም ብለን እንጠራዋለን ማለት ነው። ይሄ ባዮስ እንግዲህ መጀመሪያ ኮምፒውተራችን ልክ ስናበራ ራን የሚደረግ የኮምፒውተር ፕሮግራም ታይፕ ነው ማለት ነው። ልክ ኮምፒውተራችን ስታበሩት ኮምፒውተሩ ሌላ ስራ ከመስራቱ በፊት መጀመሪያ ራን የሚያደርገው ምኑ ነው ማለት ነው? ይሄ ባዮሳችንን ይሆናል ማለት ነው። እና ይሄ ባዮስ ደግሞ ስቶር የሚደረገው ሮም ቺፕ ላይ ነው። እንግዲህ ሮም ማለት ሪድ ኦንሊ ሜሞሪ ቺፕ ማለት ነው። እነዚህ ሪድ ኦንሊ ሜሞሪ ቺፖች ምንድን ነው ስራቸው? ማንበብ ብቻ የምንችልባቸው የሜሞሪ ታይፖች ናቸው። ለምሳሌ ራምን ብትወስዱ ራም ላይ ሪድም ራይትም ማድረግ እንችላለን። እነዚህ ሮም ቺፖች ግን ሪድ ኦንሊ ሜሞሪ ነው። ፐርፐዛቸው ለመነበብ ብቻ አንዴ ጽፍባቸውና ከዛ በኋላ ለመነበብ ብቻ የምንጠቀምባቸው ሜሞሪ ታይፖች ናቸው። ነገር ግን እነዚህ ሮም ቺፖች ቴክኖሎጂ አድቫንስ እያደረገ በመጣ ቁጥር እነዚህ አንዴ ጽፈን ማንለውጣቸው ሜሞሪዎች ጥቅም አልባ እየሆኑ መጥተዋል። ምክንያቱም አሁን ላይ ፈርምዌሮች አፕዴት ይደረጋሉ። ምክንያቱም ብዙ የሴኩሪቲ ችግር ሊኖር ይችላል። ምክንያቱም እነዚህን ፈርምዌሮች ቢውልድ የሚያደርጋቸው ሰው ነው እና ያንን ቢውልድ ሲያደርግ ስህተት ሊፈጠር ይችላል እና እነዚህ ፈርምዌሮች አፕዴት መደረግ አለባቸው እና የድሮዎችን ሮም ከሆነ የተጠቀማችሁት ምን ልታደረጉ ነው ማለት ነው? ፈርምዌሩን አፕዴት ማድረግ ከፈለጋችሁ ወይም ደግሞ ፈርምዌሩን መቀየር ከፈለጋችሁ የግድ ያንን ቺፕ ከማዘርቦርድ ነቅላችሁ ሌላ አዲስ ቺፕ መግጠም አለባችሁ እና ይህንን አቮይድ ለማድረግ ወደ ምን አይነት ሮም ቺፖች ሄድን? ወደ ኢኢፕሮም ብለን የምንጠራቸው ሮም ታይፖች ሙቭ አድርገናል። እነዚህ ኢኢፕሮሞች ምንድን ነው የሚባሉት? ኤሌክትሮኒካሊ ኢሬዘብል ኤንድ ፕሮግራመብል ሪድ ኦንሊ ሜሞሪ ቺፕ ናቸው። ስለዚህ ከስሙ መረዳት እንደምችሉት እዚህ ጋር እነዚህን ሮም ቺፖች ኤሌክትሮኒካሊ አጥፍተን ከፈለግን መጻፍ ወይም ደግሞ ሪፕሮግራም ማድረግ እንድንችል ተደርገው የተሰሩ ቺፖች ናቸው ማለት ነው። ስለዚህ ባዮስ ቺፓችን ላይ ወይም ደግሞ እዚህ ሮም ቺፓችን ላይ ነው ማለት ነው ይሄ የባዮሱ ሶፍትዌር ወይም ደግሞ ፈርምዌሩ የሚቀመጠው። ልክ ኮምፒውተራችንን ስናበራ ይሄ ባዮስ ፈርምዌራችን ምን ይሆናል ማለት ነው? ራን ያደርግልናል ማለት ነው። እነዚህ ባዮሶች እንግዲህ ስለ ፈርምዌር ስንነጋገር ምን ብለናል? ፈርምዌር ማኑፋክቸረሩ ወይም ደግሞ ዲቫይሱን የሰራው መስሪያ ቤት ሚጭነው ሶፍትዌር ነው ብለናል። እና እነዚህ ባዮሶች ኮምፒውተር ስገዙ፣ ላፕቶፕ ስገዙ ላፕቶፕ ላይ ወይም ደግሞ ኮምፒውተሩ ላይ መጀመሪያ አብሮ ተጭኖ የሚመጣ የፈርምዌር ታይፕ ነው። ስለዚህ እናንተ ፈርምዌር መጫን ምናምን አይጠበቅባችሁም። ልጫን ብትሉም አታገኙም፣ ከባድ ነው። ፈርምዌር እንደዚህ በነጻ አታገኙም። ምክንያቱም እንደ የማኑፋክቸረሩ ይለያያል ፈርምዌሮች መጀመሪያ ዲዛይን ሲደረጉም። ግን ኤኒ ዲቫይስ ስትገዙ ፈርምዌር አብሮ ይመጣለታል። ይሄ ፈርምዌር ደግሞ ሚጠፋ ምናምን አይደለም፣ ለዘላለም ኮምፒውተር ውስጥ እዛው ስቶር የሚደረግ ነው። አንለስ ያቺ ባዮስ ቺፓችን ካልተቃጠለች ወይም ደግሞ ኮራፕ ካልሆነች በቀር ማይጠፋ ዋይፕ ማይደረግ የሶፍትዌር ታይፕ ስለሆነ ባዮሶቻችን ሲመጡ መጀመሪያ ፕሪኢንስታል ሆኖ ነው የሚመጡት ማለት ነው በማኑፋክቸረሮቹ። ስለዚህ ምን ብለናል? ባዮስ መጀመሪያ ኮምፒውተራችንን ስናበራ ራን የሚደረግ ሶፍትዌር ነው ብለናል። እና ይሄ ሶፍትዌር ደግሞ ራን ሲደረግ ቼክ የሚያደርግልን ምንድን ነው? ኮምፒውተሮቻችን ላይ ያሉት ሃርድዌር ኮምፖነንቶች አሉ ወይስ የሉም፣ ይሰራሉ ወይስ አይሰሩም የሚለውን ነው ቼክ የሚያደርግልን ማለት ነው። ስለዚህ ሲፒዩን ቼክ ያደርጋል፣ ራም ቼክ ያደርጋል፣ ስቶሬጅ ዲቫይሶቻችንን ቼክ ያደርጋል፣ ኪቦርድ ማውሶቻችንን ቼክ ነው የሚያደርግልን ማለት ነው መጀመሪያ ልክ ኮምፒውተሩን ስናበረው። እና ሜንሽን ለማድረግ እንደሞከርኩት ደግሞ ምን ብለናል? ድሮ ባዮሶች ሮም ቺፕ ላይ ነበረ የሚጫኑት። አሁን ግን ሞደርን የሆኑ ሜሞሪ ታይፖች አሉ፣ ፍላሽ ሜሞሪ ብለን የምንጠራቸው። እነዚህ ፍላሽ ሜሞሪዎች በቀላሉ ዳታን ሪድ እና ራይት ማድረግ የምንችልባቸው ዳታዎች ናቸው። ይሄ ደግሞ ፈርምዌርን አፕዴት ስናደርግ ሮም ቺፑን ሳንቀይር ኖርማሊ ቀላሉ በቀላሉ አፕዴት
እንድናረግ አስችሎናል ማለት ነው። ስለዚህ ባዮሶቹን ደግሞ ምን ብለናል? ማኑፋክቸረሮቹ ናቸው የሚጭኗቸው ወይ ደግሞ ያመረተው ድርጅት መስሪያ ቤት ነው እነዛን ሶፍትዌሮች ኮምፒውተሮቻችን ጋር የሚጭኗቸው ብለናል። እና እንደ ማኑፋክቸረሩ ሁሉ ይሄ ፈርምዌር ይለያያል። አሁን ለምሳሌ ቶሹባ ላፕቶፕ ያለው ሰውና ዴል ላፕቶፕ ያለው ሰው ካለ የሁለቱ ፈርምዌር ይለያያል ወይም ደግሞ የሁለቱ ባዮስ ይለያያል። ያንዱ ባዮስ ለአንዱ አይሰራም፣ ምክንያቱም እንደ የማኑፋክቸረሩ ይሄ ባዮስ ብለን የምንጠራው ፈርምዌር ስለሚለያይ ማለት ነው። ይሄ ደግሞ የሚለያየው ከማኑፋክቸረር ማኑፋክቸረር ብቻም ሳይሆን ከኮምፒውተር ሞዴል ኮምፒውተር ሞዴልም ጋር ይለያያሉ ማለት ነው። ስለዚህ HP 3-4 አይነት ባዮስ ሊኖር ይችላል ለተለያዩ ኮምፒውተር ሞዴሎቹ፣ ዴልም እንደዛው ማለት ነው። ግን ማስተዋወስ ያለባችሁ ምንድነው እነዚህ ባዮሶች ወይም ደግሞ ፈርምዌሮች መጀመሪያ ዲቫይሱን ስትገዙ ተጭኖለት ለዘላለም አንለስ ያ ቺፕ እስካልተጎዳ ድረስ እዛ ኮምፒውተር ውስጥ የሚኖር የሶፍትዌር ታይፕ ነው ማለት ነው። ስለዚህ የባዮስን ምንነት እንደዚህ ከተመለከትን ስራው ምንድነው የሚሰራው ይሄ ባዮስ የሚለው እንመልከት። እንግዲህ የመጀመሪያው የባዮስ ስራ ምን ይባላል? power on self test ወይም ደግሞ post ምንለው ነው ማለት ነው። ይሄ post ብለን የምንጠራው process ምንድነው የሚያደርግልን? ኮምፒውተሮቻችን ጋር ያሉ main components CPU, RAM, storage device, keyboard, mouse የመሳሰሉትን hardware components መጀመሪያ አሉ የሉ የሚለውን check ያደርጋል። ከዛ በመቀጠል ደግሞ ካሉ ይሰራሉ አይሰሩም የሚለውን check ያደርጋል ማለት ነው። ከዛ check አርጎልን ስታት ከሌለ ወይም ደግሞ ችግር ከሌለ ጥሩ ወደሚቀጥለው process ይሄዳል፣ ወደ ሁለተኛው የባዮስ ስራ ይሄዳል። እሱን ደግሞ ምን እንመለከት ይሆናል ቀጥለን። ነገር ግን ይሄ ፖስት ወይም ደግሞ power on self test ይሄንን ቼክ ሲያካሄድ ወይም ደግሞ ይሄንን ፍተሻ ሲያካሄድ ችግር ካገኘ ወይም ለምሳሌ ኪቦርድ ከሌለ ወይም ሲፒዩ ከሌለ ወይም ራም ከሌለ ወይም ደግሞ ኤኒ ሃርድዌር ኮምፖነንቶች ሚስ ካረጉ ወይም ደግሞ ዲፌክትድ ከሆኑ ወይም ደግሞ የተበላሹ ማይሰሩ ከሆኑ ምን ያደርጋል ማለት ነው። ይሄ ፖስት ምንለው ፕሮሰስ ምን ያደርግልናል? ለኛ ለተጠቃሚዎቹ ምን ይሰጠናል? ማስጠንቀቂያ ወይም ደግሞ አለርት ይሰጠናል ማለት ነው። እነዚህ አለርቶች እንግዲህ ከማኑፋክቸረር ማኑፋክቸረር ይለያያሉ። አንዳንዶቹ ኮምፒውተሮች ዴስክቶፕ ኮምፒውተሮች ስፔሻሊ ፍላሽንግ ኤልኢዲ ላይት ይኖራቸዋል ከጀርባ ወይ አረንጓዴ ወይ ግሪን ላይት ይኖራቸዋልና እንዲያውም እነዚህ ላይቶች ፖስት ላይት ተብሎ ነው የሚጠሩት። ምንድነው ፍላሽ ያደርጋሉ ወይ አንዴ ወይ ሁለቴ ወይ ሶስቴ ዲፔንዲንግ ኦን ችግሩ ምንድነው በሚለው መሰረት ሲፒዩ ከሆነ ችግሩ አንዴ ፍላሽ ሊያደርጉ ይችላሉ፣ ራም ከሆነ ሁለት ሶስቴ ፍላሽ ሊያደርጉ ይችላሉ፣ እንደዚህ ኪቦርድ ከሆነ እንደዛው ማለት ነው። ከዛ በመቀጠል ደግሞ ሁለተኛው አይነት የሲስተም አለርት ደግሞ ወይም ደግሞ ሁለተኛው አይነት የማስጠንቀቂያ ደግሞ ምንድነው ኦዲብል ቢፕስ፣ እነዚህ ጢጥ ጢጥ የሚሉ አይነት ድምጾች እነዚህ አንድ ጊዜ ወይ ሁለት ጊዜ ወይ ሶስት ጊዜ እንደዚህ አራት አምስቴ በመደጋገም ለእያንዳንዱ ሃርድዌር ኮምፖነንት ዴዚግኔት እናደርግና በዛ መልኩም ይሄ ፖስታችን ለእኛ ሲስተም አለርት ሊሰጠን ይችላል። ሞኒተር ካለና ደግሞ ሞኒተር ሰክተንበት ከሆነ ደግሞ ሌላኛው የሲስተም አለርት ታይፕ ደግሞ ምንድነው ኢረር ሜሴጅን ሞኒተራችን ጋር ዲስፕሌይ ያደርግልናል ማለት። ስለዚህ ኪቦርድ ሚስ ካረገ ኪቦርድ ሚስ አርጓ ይለናል። ስቶሬጅ ዲቫይሳችን SSD ወይም HDDያችን የለም ከሆነ እሱን ይነግረናል። ራም ማይሰራ ከሆነ ራሙ ትክክል አይደለም ኮራፕትድ ነው ምናምን ብሎ ይነግረናል ማለት ነው። ስለዚህ ፖስት በጣም ኢምፖርታንት ነው ማለት ነው። መጀመሪያ ኮምፒውተራችን እንደዚህ እኛ ለመጠቀም ከመክፈታችን በፊት የኮምፒውተሩ ሃርድዌር ሙሉ ነው አይደለም፣ ይሰራል አይሰራም፣ ኢምፖርታንት ሃርድዌር ኮምፖነንቶቹ በትክክል ይሰራሉ አይሰሩም የሚለውን ቼክ የሚያደርግልንም ፕሮሰስ ነው ፓወር ኦን ሰልፍ ቴስት ብለን የምንጠራው። ይሄ እንግዲህ የባዮሳችን የመጀመሪያው ስራ ነው ማለት ነው። ስለ ፖስት አውርተን እችን ሚም ሳንጠቅስ ማለፍ ከባድ ነው እና እስኪ እቺ ሚም ከገባችሁ ኮመንት ላይ ለምንድን ነው ይሄ ሚም ፈኒ የሆነው የሚለውን እስኪ ኮመንት ላይ ያስቀምጡልኝ። ከዛ በኮመንት ሪፕላይ ማድረግላችሁ ይሆናል ማለት ነው። እኛ ግን አሁን በዚህ ቪዲዮ ወደ ሁለተኛው የባዮስ ፋንክሽን እናልፋለን። ሁለተኛው የባዮስ ፋንክሽን ምን ይባላል? ቡትስትራፕ ሎደር። ስለዚህ ፖስታችን ቴስቱን ካጠናቀቀ በኋላና ምንም ችግር ካላገኘ ቀጣዩ የባዮስ ስራ ምንድን ነው የሚሆነው? ቡትስትራፕ ሎደር ነው። ይሄ ቡትስትራፕ ምንለው ሮም ጋር የተቀመጠ ወይም ደግሞ ባዮስ ቺፓችን ጋር የተቀመጠ ፕሮግራም ነው። ይሄ ፕሮግራም ስራው ምንድን ነው ማለት ነው? ኮምፒውተራችን ሃርድ ድራይቭ ጋር የኦፕሬቲንግ ሲስተም ካለ፣ ኦፕሬቲንግ ሲስተም ምንድን ነው የሚለውን ወደኋላ እንመጣለን። ነገር ግን ኦፕሬቲንግ ሲስተም ካለ ያንን ኦፕሬቲንግ ሲስተም ፈልጎ ማግኘት ነው። እዛ ሃርድ ዲስክ ድራይቭ ላይ ያንን ኦፕሬቲንግ ሲስተም ፈልጎ ያገኝና ከዛ ምን ያደርግልናል? የኮምፒውተሩ ሙሉ ኮንትሮል ለዛ ኦፕሬቲንግ ሲስተም አሳልፎ ይሰጥልናል ማለት ነው። እንግዲህ ይሄ ቡትስትራፕ ሎደር መጀመሪያ ሮም ላይ ነበረ። ከሮም ወደ ምን ይጫናል? ወደ ሃርድ ድራይቫችን። ምክንያቱም ሃርድ ድራይቭ ጋር ነው ራን አድርጎ ሃርድ ድራይቭ ላይ የሚፈልገው ኦፕሬቲንግ ሲስተሙ የሚፈልገው መጀመሪያ ከሮም ወደ ሃርድ ድራይቭ ይጫናል ማለት ነው ያ ቡትስትራፕ ፕሮግራም። ከዛ ሃርድ ድራይቫችን ጋር ኦፕሬቲንግ ሲስተም ፋይሉን ይፈልጋል። እያንዳንዱ ፋይል ቼክ እያደረገ ኦፕሬቲንግ ሲስተሙ የት ጋ ነው ያለው። እንግዲህ ይሄ ካለ ነው። ከሌለ ቼክ ያደረገውና ምን የሚል ኤረር ይሰጠናል? ኖ ቡት ዲቫይስ ፋይንድ የሚል ኤረር ይሰጠናል። ምክንያቱም ቡት ማድረግበት ዲቫይስ የለኝም ወይም ደግሞ ቡት ማድረግበት ኦፕሬቲንግ ሲስተም እዛ ሃርድ ዲስክ ድራይቭ ላይ የለም ብሎ ይነግረናል። ነገር ግን ኦፕሬቲንግ ሲስተሙን ካገኘ እዛ ሃርድ ዲስክ ድራይቭ ላይ ወይም ደግሞ ስቶሬጅ ዲቫይስ ላይ ምን ያደርጋል ማለት ነው? ያንን ኦፕሬቲንግ ሲስተም ከሃርድ ዲስክ ድራይቭ ወደ ራሙ ሎድ ያደርግና የሙሉ ኮምፒውተሩን ቁጥጥር ከባዮስ አስወጥቶ ወደ
ኦፕሬቲንግ ሲስተሙ ያስተላልፍልናል ማለት ነው። የቡትስትራፕ ሎደር እንግዲህ የባዮሳችን ሁለት ስራ ይሄ ነው። የመጀመሪያው ፖስት ነው። ፖስት ሃርድዌር ኮምፖነንቶቹን ቼክ ያደርጋል። ቡትስትራፕ ሎደር ደግሞ ምን ያደርግልናል? ኮምፒውተራችን ስቶሬጅ ጋር ኦፕሬቲንግ ሲስተም አለ የለም ቢለውን ቼክ ያደርግልናል። ካለ ያን ኦፕሬቲንግ ሲስተም ራም ላይ ሎድ ያደርገውና የኮምፒውተሩ ሙሉ ኮንትሮል ለኦፕሬቲንግ ሲስተሙ አሳልፎ ይሰጥልናል ማለት ነው። ስለዚህ ስለ ባዮስ እናወራ አንድ ማወቅ ያለብን ነገር ምንድነው? ባዮስ ምንድነው ብለናል? ፈርምዌር ነው ብለናል አይደል? እና ይሄን ፈርምዌር መቀየር እንችላለን፣ ሴቲንጎችን ማስተካከል እንችላለን። ባዮስ ላይ ብዙ ኮንትሮል ወይም ቼንጅ መለወጥ የምትችሏቸው ብዙ ሴቲንጎች አሉ። ወደፊት እንዴት ነው ባዮስ ሴቲንጎቻችንን ምን ቀይር የሚለውን ቪዲዮ ምሰራ ይሆናል። ግን ሪሜምበር የባዮስ ሴቲንጋችሁን መቀየር ትችላላችሁ። ከማኑፋክቸረሩ እንደመጣ መጠቀም አይጠበቅባችሁም። ከፈለጋችሁ መቀየር ትችላላችሁና ልክ እነዛን ግን ስትቀይሩ ስቶር የሚደረገው እዛ ባዮስ ቺፕ ላይ አይደለም። ምክንያቱም አንዳንዴ እነዚህ ባዮስ ቺፖችን እንደው በተሳሳተ መልኩ ሴቲንጉ ብንቀይር ምንድነው ኮምፒውተራችን ዲስትሮይ ያደረግነው ማለት ነው። ምክንያቱም ያንን ፈርምዌር ወይም ደግሞ ባዮስ እንደገና ደግመን መጫን ስለማንችል አንዴ የሆነ ሴቲንጉን ካናጨ ነው ወይም ካበላሸ ነው ኮምፒውተሮቻችን ዩዝለስ ሊሆኑ እና ያንን ችግር ለመፍታት ምን ተደረገ? ባዮሱ ኦሪጂናሊ ከማኑፋክቸረሩ የመጣው ባዮስ ፈርምዌር ባዮስ ቺፕ ላይ ይቀመጣል። እኛ ደግሞ እንደ ዩዘር ካስተማይዝ የምናረጋቸው ሴቲንጎችን ደግሞ ሴቭ የምናረግበትን ደግሞ ምናረግን ሌላ አዲስ ተጨማሪ ቺፕ ፈጠረና ያንን ቺፕ ሲሞስ ቺፕ ብለን እንጠራዋለን። ሲሞስ ምን ማለት ነው? ኮምፕሊመንተሪ ሜታል ኦክሳይድ ሴሚኮንዳክተር የሚባል ቺፕ ነው። ይሄ ቺፕ እኛ እንደ ዩዘር ካስተማይዝ የምናረጋቸውን ሴቲንጎች ጨምሮ ሰዓትን፣ ቀንንና ሌሎች የኮምፒውተሮቻችንን ኢንፎርሜሽን ስቶር የሚያደረግልን የቺፕ ታይፕ ነው ማለት ነው። ይሄ ቺፕ አንድ ኖቲስ ማድረግ ያለብን ነገር ምንድነው? ባዮስ ቺፕ ነን ቮላታይል ነው። ያ ማለት ምንድነው? ፓወር ቢጠፋም የተቀመጠበትን ዳታ አያጣም። እንደተቀመጠ መጀመሪያ ማኑፋክቸረሩ ማኑፋክቸር እንዳደረገው ይቀመጣል። ነገር ግን ይሄ ሲሞስ የምንለው የቺፕ ታይፕ ቮላታይል ነው። ቮላታይል ማለት ምን ማለት ነው? ፓወር ካጣ የተቀመጠበትን ዳታ ሉዝ ያደርጋል እና ያንን ዳታ ሉዝ እንዳያደርግ ምን አደረግን? ሲሞስ ቺፓችን ጋር ባትሪ ገጠምንበት ማለት ነው። ይሄ ባትሪ እንግዲህ የሰዓት ባትሪ፣ ጠፍጣፋ የሰዓት ባትሪ ነው እና ምናልባት ኮምፒውተር ከፍታችሁ አይታችሁ የምታውቁ ከሆነ እችን ባትሪ ታገኘታላችሁ። ብዙ ጊዜ በፕላስቲክ ትጠመጠም ትችላለች። ነገር ግን ያቺ ባትሪ ሲሞስ ቺፓችንን ኮንቲኒዩስሊ ፓወር እንዲኖረው ታስችላለች ማለት ነው። እንግዲህ እቺ ባትሪ ሪቻርጀብል ነች። ያ ማለት ምንድነው? ኮምፒውተራችንን ስናበራው ራሱን ሪቻርጅ ያደርጋል ይሄ ባትሪ። ልክ ኮምፒውተራችን ደግሞ ፓወሩ ሲጠፋ እቺ ባትሪ የራሷን ቻርጅ ለሲሞሱ አፕላይ ያደረገች ባትሪው እስካልቅ ድረስ ሲሞሱን በደንብ ታገለግልናለች። ያ ማለት ምንድነው? ሲሞስ ቺፓችን የተቀመጠበትን ዳታ ሉዝ አያደርግም ማለት ነው። ነገር ግን እቺ ሲሞስ ቺፕ ምንም እንኳን ቻርጅ የመያዝ አቅሟ በጣም ረጅም ጊዜ ቢሆንም አንዳንዴ አንድን ኮምፒውተር ለአንድ ዓመት ምናምን ሳትከፍቶት ብትቆዩ እቺ ሲሞስ ባትሪ ቻርጅ ካለቀ ለምሳሌ ምን ሊያጋጥማችሁ ይችላል? የኮምፒውተራችሁ ሰዓት ሊናጭ ይችላል። ለምሳሌ ቀኑ ግንቦት ከሆነ እና ኮምፒውተራችሁን ስትከፍቱት ምን ሊሆን ይችላል? የመጀመሪያ ማኑፋክቸር የተደረገበት ጋር ወይም ደግሞ የማኑፋክቸሩ ዲፎልት ሴቲንግ ጋር ይመለሳል ማለት ነው። ምክንያቱም እቺ ባትሪ እቺ የሲሞሳችን ቺፕ ልክ ፓወር ሉዝ ካረገች ሲሞስ ጋር የተቀመጠው ዳታ በሙሉ ይጠፋል እና ሲሞስ ጋር የተቀመጠው ዳታ ሁሉ ከጠፋ ደግሞ ምንድን ነው የምናደርገው? ወደ ባዮሳችን ነው የምንመለሰው እና ወደ ባዮስ ተመለስን ማለት ደግሞ ምንድን ነው? ከማኑፋክቸረሩ የወጣልንን የመጀመሪያውን ፈርምዌር ነው የምናገኘው ማለት ነው። እና ያ ደግሞ የሚሆነው ምንድን ነው? ማኑፋክቸሩን ማኑፋክቸር ሲያደርገው ኮምፒውተሩን ማኑፋክቸር ያደረገበትን ቀንና ሰዓት ነው የሚሞላበት እና ኮምፒውተሮቻችን ጋር የምናገኘው ሰዓት ዲፎልቱን ይሆናል ማለት ነው፣ ኢንስቴድ ኦፍ ደ ከረንት ዴት ኤንድ ታይም። ስለዚህ ሪመምበር እኛ እንደ ዩዘር የምንለውጣቸው የባዮስ ሴቲንጎች እና የባዮሳችን ቀንና ሰዓት ስቶር የሚደረገው ሲሞስ ቺፓችን ጋር ነው። እቺ ሲሞስ ቺፕ ባትሪ ያስፈልጋታል፣ ምክንያቱም ቮላታይል ሜሞሪ ታይፕ ስለሆነች ነው። ምናልባት እቺ ሲሞስ ቺፕ ባትሪዋ ካለቀ ምን ይሆናል ማለት ነው? ሙሉ ሴቲንጎቻችን ሴቭ ያደረግነው ሴቲንግ ጊዜ ታይሙና ዴቱን ጨምሮ ወደ ዲፎልት ባዮስ ቺፕ ይመለሳሉ ማለት ነው። ያ ማለት ምንድን ነው? ኮምፒውተራችን ዊል ስቲል ወርክ፣ እኛም እንደገና ሪኮንፊገር ማድረግ እንችላለን። እችን ባትሪ መቀየር ይቻላል ግን ምንድን ነው ማለት ነው? ኮምፒውተራችን ዩዝለስ አይሆንም። ይልቅ ወደ ምን ይመለሳል? ወደ ባዮስ ቺፕ ይመለሳል ማለት ነው። እቺ ሲሞስ ቺፕ የባዮሶቻችንን ዩዘር ኮንፊግሬሽን እና የኮምፒውተሮቻችንን ታይም እና ዴት ስቶር ከማድረግ በተጨማሪ ደግሞ ሌላ አንድ በጣም ኢምፖርታንት የሆነ ፋንክሽን አላት። ይሄ ፋንክሽን ምንድን ነው? ቡት ዲቫይስ ሴሌክሽን ነው። ቅድም በትንሹ ሜንሽን ለማድረግ ሞክሬ ነበር እና ቡት ዲቫይስ ሴሌክሽን ምንድን ነው? እንግዲህ ኮምፒውተሮቻችንን ከተለያየ የስቶሬጅ ዲቫይስ ቡት ማድረግ እንችላለን፣ ወይም ደግሞ ከተለያየ ስቶሬጅ ዲቫይስ ማስጀመር እንችላለን። ለምሳሌ ከኤክስተርናል ሃርድ ድራይቭ ኦፕሬቲንግ ሲስተሙን ከዛ ራን እንዲያደርጉ ማድረግ እንችላለን። ከፈለግን ከፍላሽ ድራይቭ ማድረግ እንችላለን። ከፈለግን ደግሞ ኮምፒውተሮቻችን ውስጥ ካሉ ኢንተርናል ሃርድ ድራይቭ ስቶሬጆች
ራን እንዲያደርጉ ማድረግ እንችላለን ወይም ደግሞ በኔትወርኪንግም የኔትወርክ ሰርቨር ካለን ከኔትወርክ ሰርቨር ኦፕሬቲንግ ሲስተሙን ኮምፒውተራችን ጋር እንዲጭን ማድረግ እንችላለን እና ይሄንን ነው እንግዲህ ቡት ዲቫይስ ሴሌክሽን የምንለውና ይሄን ቡት ዲቫይስ ሴሌክሽን ሂደን እናስተካክለው ምናችን ጋር ነው ባዮሳችን ጋር ነው ባዮሳችን ጋር ሄደን መጀመሪያ ፍላሽ ድራይቭ ካለ ፍላሽ ድራይቭ ጋር ቡት አርግ ፍላሽ ድራይቭ ከሌለ ቀጥልና የኤክስተርናል ሃርድ ዲስክ ድራይቭ ጋር ቼክ አርግ ኤክስተርናል ሃርድ ዲስክ ድራይቭ ከሌለ ደግሞ ወደ ምን ሂድ ወደ ኢንተርናል ሃርድ ዲስክ ድራይቭ ሂድ ኢንተርናል ሃርድ ዲስክ ድራይቭ ደግሞ ካላገኘ ወደ ኔትወርክ ቡቲንግ ሂድ ሚል ኦርደር አለ እና ይሄ ቡት ዲቫይስ ሴሌክሽን ስቶር እናረጋው ምናችን ላይ ነው ማለት ነው ሲሞሳችን ላይ ይሆናል ማለት ስለዚህ እዛ እንደዛ ስቶር ካረግን በኋላ ኮምፒውተራችን በዛ ኦርደር መሰረት እያንዳንዱ እነዛ አራት የተቀመጡ ኦፕሽኖች ጋር እያንዳንዱ ጋር ቼክ ያረገ አንደኛው ጋር ካላገኘ ሁለተኛው ጋር ካላገኘ ሶስተኛው ጋር ካላገኘ አራተኛው ጋር እንደዚህ ያለ በኦርደር ይሄዳል ማለት ነው ያንን ኦርደር ስቶር እናረጋው ሲሞሳችን ጋር ነው ማለት ነው ያው ሪሜምበር ያቺ ሲሞስ ባትሪዋ ከሞተ ምንድነው ይሄ ሴቲንግ ወደ ምን ይመለሳል ማለት ነው መጀመሪያ ማኑፋክቸረሩ ሴት ወዳረገው ሴቲንግ ይመለሳል ብዙ ጊዜ ማኑፋክቸረሮች ሴት የሚያረጋቸው ሴቲንጎች ምንድነው ድሮ ከሲዲ ነበር ቡት የሚደረገውና መጀመሪያ ሲዲ ከዛ ኢንተርናል ሃርድ ዲስክ ድራይቭ ነበር አሁን ላይ ግን አብዛኞቹ የመጀመሪያው የቡት ዲቫይስ ብዙ ጊዜ ኢንተርናል ስቶሬጆች ናቸው ምክንያቱም ብዙ ጊዜ ኦፕሬቲንግ ሲስተሞቻችንን የኮምፒውተሮቻችን ኢንተርናል ስቶሬጅ ዲቫይሶች ጋር ስለምንጭን ነው ግን ለምሳሌ ዊንዶውስ ኦፕሬቲንግ ሲስተም ካላችሁ እሱን እንደገና መጫን ብትፈልጉ ወይም ደግሞ ሌላ አዲሽናል ኦፕሬቲንግ ሲስተም መጫን ብትፈልጉ ከምን ቡት ልታረጉት ትችላላችሁ ከፍላሽ ድራይቭ ወይም ደግሞ ከኤክስተርናል ሃርድ ዲስክ ድራይቭ ቡት ልታረጉት ትችላላችሁ እና መጀመሪያ እሱን ሴቲንግ ባዮስ ጋር ሄዳችሁ መቀየር አለባችሁ የቀየራችሁት የባዮስ ሴቲንግ ደግሞ ሲሞስ ጋር ሴቭ ይደረጋል ማለት ነው እንዳየነው እንግዲህ BIOS በጣም የኮምፒውተራችን አስፈላጊ ፓርት ነው ነገር ግን BIOS በጣም የቆየ ስታንዳርድ ነው የድሮ ነው እና የድሮ ላፕቶፖች ላይ ነው BIOS የምናገኘው አሁን ላይ አዲሱ የፈርምዌር የኮምፒውተር ፈርምዌር ታይፕ ምን የሚባል ነው UEFI የሚባል ነው UEFI stand for Unified Extensible Firmware Interface የምንለው ነው እና ይሄ ነው አብዛኞቹ ሞደርን ኮምፒውተሮች ጋር አሁን የምናገኘው የፈርምዌር ታይፕ ወይም ደግሞ የBIOS ታይፕ UEFI ነው ማለት ነው እና UEFI ደግሞ የሚከተሉት አድቫንቴጆች አሉት compared to BIOS የመጀመሪያው ምንድነው UEFI ያለ ኦፕሬቲንግ ሲስተም ኮምፒውተሮቻችንን ሪሞትሊ ወይም ደግሞ ኮምፒውተሩን በአካል ሳናገኝ ሪሞትሊ ማኔጅ እንድናረጋው ያስችላል ስለዚህ ችግር ቢፈጠር ኮምፒውተሩ ላይ ወይም ደግሞ ችግር ቢኖረው ቡት ባያረግ ወይም የሆነ ችግር ቢኖር ኮምፒውተሮቻችንን ሪሞትሊ በዚህ UEFI ፈርምዌር አማካኝነት ማኔጅ ማድረግ እንድንችል ያስችላል እንግዲህ ይሄ በጣም ከBIOS ጋር ሲነጻጸር አንደኛው ትልቁ አድቫንቴጁ ይሄ ነው ሌላኛው የUEFI ደግሞ አዲስ አድቫንቴጅ ምንድነው BIOS ችግሩ ከሁለት ቴራባይት በላይ የሆነ የሃርድ ዲስክ ፓርቲሽን ላይ ኦፕሬቲንግ ሲስተምን ቡት ማድረግ አይችልም ወይም ደግሞ ኦፕሬቲንግ ሲስተምን ከሁለት ቴራባይት በላይ ሳይዝ ያለው የሃርድ ዲስክ ፓርቲሽን ላይ ሎድ ወይም ደግሞ ራን ማድረግ አይችልም ይሄ በጣም ሊሚቲንግ ነው UEFI ግን ከሁለት ቴራባይት ሳይዝ በላይ ያለው ሃርድ ዲስክ ፓርቲሽንን እንደ ቡት ድራይቭ ወይም ደግሞ እንደ ቡት ዲስክ መጠቀም ይችላል ያለ ምንም ችግር ማለት ነው ሌላኛው ደግሞ በጣም አንድ አኖይንግ የሆነ ፊቸር ምንድን ነበር የBIOS ላይ ሴቲንግ መቀየር ብትፈልጉ ማውስ ሰፖርት አያረግም ኢንተርፌሱ ደግሞ ይሄ ዩዘር ኢንተርፌሱ ወይም ደግሞ ባይናችሁ የምታዩት ነገር በጣም ቦሪንግ ነበር ይሄ ብሉ ነው ብሉና ግሬ እዚህ ጋር እንደምትመለከቱት ነውና በጣም ቦሪንግ ነበር አይመስጥም ሴቲንጎቹ ግራ ያጋባሉ ብዙ ምንም ለቪዥዋሊ በጣም አፒሊንግ አልነበረም እንደነገርኳችሁ ደግሞ ማውስ አይሰራም የግድ ሁሉ ነገር በኪቦርድ ነው አቅጣጫ እየነካችሁ ወደ ላይ ወደ ታች ኢንተር ምናምን እያላችሁ ነው መከራችሁን እያያችሁ የምትቀይሩት የነበረውና UEFI ይሄንን በጣም ቀይሮታል እዚህ ጋር እንደምትመለከቱት በጣም ሉኩ በጣም አፒሊንግ ነው ብዙ ግራፊካሎቹ ይታያሉ እዚህ ጋር የፋናችሁን ስፒድ የቴምፕሬቸሮቻችሁን እዚህ ጋር ያሳያችኋል ማውስ ሰፖርት ያረጋል የግድ ኪቦርድ መጠቀም አይቀበቅባችሁም ከዛ በላይ ደግሞ መልቲፕል ላንጉጅ ይኖረዋል ከአንድ በላይ ቋንቋ አማርኛ አይኖረውም ምክንያቱም ያው እኛ ኮምፒውተሮችን ገና ማኑፋክቸር ማድረግ ስላልጀመርን ሆፕፉሊ ወደፊት ማኑፋክቸር ማድረግ ስንጀምር ሊኖረው ይችላል የአማርኛ UEFI ልናገኝ እንችላለን ግን ይሄ UEFI መልቲፕል ላንጉጆችን ሰፖርት ማድረግ ይችላል ኔትወርኪንግ ካፓቢሊቲ ያለው ኮምፒውተራችን ኦፕሬቲንግ ሲስተሙ ላውንች ከማድረጉ በፊት ይሄ ባዮሳችንን UEFIያችንን ከኮምፒውተር ኔትወርክ ጋር የማገናኘትም ካፓቢሊቲን ጨምሮልናል ማለት ነው እና ከባዮስ ጋር ስናወዳድረው በጣም ብዙ አድቫንቴጆች አሉት ማለት ነው UEFI እንግዲህ ኮምፒውተር ምንድነው በሚለው ላይ ስፔሲፊካሊ ከሚቀርቡላችሁ ቪዲዮ 6ኛው ክፍልና ከሶፍትዌር ኮምፖነንቶች ውስጥ ስለ ፈርምዌር በጥልቀት የዳሰስንበት ቪዲዮ ይሄንን ይመስል ነበር እስከመጨረሻው ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ቪዲዮ እውቀት ያገኛችሁበት እንደሆነ ተስፋ አደርጋለሁ ከተመቻችሁ ቪዲዮ ለሌሎች ሰዎች ሼር ማድረጋችሁን አትዘንጉ በቀጣይ ስለ ዲቫይስ ድራይቨሮች ኦፕሬቲንግ ሲስተምና አፕሊኬሽን ፕሮግራሞች ቪዲዮ ይዤላችሁ መቀርብ ይሆናል እሱን ቪዲዮ አፕሎድ ሳረግናል ተጨማሪ ቪዲዮዎችን አፕሎድ ሳረግ ኖቲፊኬሽን ይደርሳችሁ ደግሞ ሰብስክራይብ ማድረጋችሁን አትዘንጉ ሁሌም እንደምንለው until next time Keep learning. A LIQU is best student for life. ጤና ይስጥልኝ።